ಹೊಸತ್ತಾಗಲ್ಲ. ಆಂಚೆ ಮಿನಿ ಜಗಶಾಲ್ ಸಲಾಮತ್ತಿ. ಹಾಯ್ ವಾಮ್. ಎಂದೆ ಜೀರೋ ಸಲಾಮಿ ಪಾಡೋ. በሰላም ነው ኡኡቴ? ኧረ ጓደኛዬን እስኪ እንደውልላት። ሄሎ እንዴት ነሽ? እንደ በእናትሽ የሆነ ጮማ ወሬ አግኝቼልሻለሁ። ያቺ ብሪቱን አታውቂያትም? ያኛ ጎረቤት። ወይ ጉድ! ምን ብታረግልሽ ጥሩ መሰለሽ? አጣና የሚያክል በዛ አድርገው ልጃቸውን ሊገሏት። አይ ታውቂያት የለ እሷ እዛ ንክር ብላበት የለም። እንደዚህ አይነቱን ማስማም ኢትዮጵያ ወስዶ 10 ነው እንጂ ቂጡን እየገለቡ መምታት። እንዴ አንቺ ቤቴም ደሞ ለጋ ክፍት ነው ለካ የታውቁት። አይ እኔ ደሞ በእናትሽ ወሬውንም አበዛዋለሁ። በጣም ኢንጆይ አረክሽ ግን ደስ አለሽ? መስንት ነው ሄድሽ? እኔ ማቂ መስለኝ ነበር ግን ብዙ ነገር ዛሬ ሲነገር የነበረው ፋሚሊ ሲናገር ያለፉበት ምናምን ስታይ በጣም የሚያሳዝነው። ይገርም እኛ ያደግንበትና አሁን ያለበት ሶሳይቲ እንትኑ አንድ አይደለም። ስለዚህ አወይ መሆን አለባቸው ልጆቹን። ዛሬ ቁጭ አድርጌ ነው ማዋራቸው። ይሄ ጥሩ ሀሳብ ነው፣ ጥሩ ሀሳብ። They have to know ምክንያቱም እኛ ከቤት ካልተጀመረ በስተቀር ውጪ እያገኙን እንደሚመግባቸው እውነት ነው። እኛ እኮ ምንም ማያቁም ነው የምንለው፣ ግን እውነት ይሄ ጥሩ ነገር ነው። መነገር አለበት። ኦፕን ሆነን ነው መነጋገር ያለብን እንጂ እኛ እየደባበቅን ባበሻ እንዳደግንበት ባበሻ ስታይል እየደባበቅን እያሳደግናቸው ልጆቹ የሚሆን ነገር አይደለም። አሁን ቁጭ አድርጌ ጠርቼ ነበር። ሙቪ እያዩ ነው? ሙቪ እያዩ ነው። አዎ ፈጥራቸው። ሄይ ጋይስ ካን ዩ ፕሊዝ ካም ፎር አ ሚኒት? ስቲል ዋቺንግ ሙቪስ። ዱ ዩ ዋና ካም ሲት ሂር? How was your day, guys? Good. Was it good? Yeah. Watching movies all day? Yes. You need to stop it. All right, today we need to talk about something. What? Shali, what do you know about drug and alcohol? It's generally bad for teenagers to have it. The most common illicit drug is weed. Weed? I know that it can damage you. Mm-hmm. Illicit drugs can damage you both physically and mentally. That's true. I'm glad that you guys know a bit about drug and alcohol. Now we're going to talk about it in detail and need to give you some advice. እኔማ እንደውም የዚህን ያህል ራሱ አይዲያ ይኖራቸዋል ብዬ ያውቃሉ ብዬ እንደውም አልጠብቅም ነበር። እና በጣም ቆንጆ ነው እንደዚህ አይነት ነገር ማወቃችሁ ራሱ ቆንጆ ነው። መጥፎ ጎኑን ሁሉ ታውቃላችሁ ጎበዞች። በጣም ደስ ይላል። Just is to say no if anyone offers to go out, would you drive and stuff, so make sure you save it to those kind of stuff. So, you know, in the zone.
Hello, what? Hello, Emily? Yes. Yes, you need to go down to Tarako and nothing. I'm going to go to the house.
speaking? ይቅርታ ጊዜ ኖርሻል? ስለሆነ ጉዳይ ላናግርሽ ፈልጌ ነበር። ማን ልበል? አታውቂኝም? ስልክሽን ከሰው ላይ ወስጄ ነው። አዎ ጊዜ አለኝ። How can I help you? ይኸውልሽ ቤተሰቤ በጣም ትልቅ የሆነ ችግር ውስጥ ነው ያለው። ምክንያቱም ልጄ ድራግ ውስጥ ስለገባ በጣም ግራ እያጋባኝ ነው ያለው እና እንዴት አድርጌ ነገሮችን ማስተካከል እንደምችል አላውቅም። በዚህ የተነሳ በጣም ተጨንቄያለሁ። በጣም ጥሩ ነው ያደረግሽው። ሂር ኢን አውስትራሊያ በጣም ብዙ አይነት ሪሶርሶች አሉ። አሁን ፎር ኤግዛምፕል 24 ሰዓት ቴሌፎን ካውንስሊንግ አገልግሎት የሚሰጡ ዌል ትሬንድ ፕሮፌሽናሎች አሉ። ለልጅሽ ላንችም ሆነ ለቤተሰብ ለጓደኛም ቢሆን እና ሌላም ደግሞ ዌብሳይቶች አሉ፣ ፕሮግራሞች አሉ። ቁጭ ብለን ብንነጋገርም በጣም ደስ ይለኛል። ኤኒ ታይም ጊቭ ሚ አ ኮል and we'll be able to catch up and discuss. አድራሻሽን ብትልኪልኝ በዚህ ቁጥር ሁሉ ነገር ፕሪንት አድርጌ ኢንፎርሜሽኑን ሁሉ ይዤልሽ እመጣለሁ። and I do appreciate that you know you're seeking the help because it is important. I'll be sending you my contact now. በቃ no worries. እሺ በጣም አመሰግናለሁ። መልካም ነው። Here we go, this has all the information.